ጤና ይስጥልኝ ተመልካቾቻችን እንኳን ወደ 40ኛው የፒኤችፒ ቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። እስካሁን ባየናቸው ፕሮግራሞች ቤዚክ የሆነውን የፒኤችፒ and MySQL ፋንዳሜንታልስ አይተናል። እስከ ቪዲዮ 39 ወይም ኤፒሶድ 39 መሰረት ቤዚክ እስከ ቤዚክ ዳታቤዝ ኦፕሬሽንስ with PHP and MySQL አይተናል። ላይክ ክሬት ማድረግ update ማድረግ basic crude operation how to create retrieve update and delete a data on a MySQL data with PHP language አይተናል እስካሁን ድረስ። ከዚህ በኋላ በዚህ ተከታታይ ከአሁኑ 40ኛው ጀምሮ ባሉት ተከታታይ ቪዲዮ ፕሮግራሞች የምናየው ይሄን መሰረት አድርገን ሪል ላይፍ ሪል ወርልድ የሆነ ፕሮብለም ሶልቭ ማድረግ ይሆናል። ስለዚህ እንደ ኬዝ ስተዲ የወሰድኩት አንድ ሲምፕል ኮርስ ፕሮጀክት ነው። ፕሮጀክቱ ምን ይባላል? ኦንላይን ቡክ ስቶር የሚባል ፕሮጀክት ኬዝ ስተዲ ወስጃለሁ። ይሄ ኦንላይን ቡክ ስቶር ምንድነው የሚያደርገው? የመጽሐፎችን ኦንላይን መሸጥ መግዛት የሚያስችል ፕላትፎርም ይሆናል ማለት ነው። በተለይ መሸጥ አንድ የመጽሐፍ መደብር ለደንበኞቹ መጽሐፍትን በኦንላይን የሚያቀርብበትን ሲስተም መዘርጋት ነው የሚሆነው ማለት ነው። አሁን ባለው ሁኔታ መጽሐፎች ብዙ ጊዜ ፕሪንትድ ሚዲያ ናቸው፣ በፕሪንትድ ፎርማት ነው መጽሐፎች በአገራችን ውስጥ የሚቀርቡት። ስለዚህ ይህን ሲስተም በሁለት አይነት መንገድ ልናስበው እንችላለን። ፕሪንትድ የሆኑ ሚዲያዎች ፕሪንትድ የሆኑ መጽሐፎችን ዴሊቨሪ የሚያደርግ ሲስተም የትም ቦታ ሆኖ ካስተመሮች ያዘዛሉ ባሉበት ቦታ ድረስ ማድረስ በክፍያ ኦንላይን ከፈጸሙ በኋላ ባሉበት ቦታ ሆኖ ዴሊቨር ማድረግ እንዲቻል ማድረግ። ይሄ ማኑዋል የሆነ ማለት ፕሪንትድ የሆነ መጽሐፍ ከሆነ ማለት ነው። ሌላው ደግሞ ሶፍት ኮፒ የሆኑ መጽሐፎችን በቀላሉ ባለበት ቦታ ሆኖ ዳውንሎድ እንዲያስችለው ማድረግ ነው። ዳውንሎድ ለማድረግ ግን ዛ ቡክ ስቶር ኦንላይን ቡክ ስቶሩ ገብቶ ኦርደር ማድረግ ያደርጋል፣ ሪኩዌስት ያደርጋል። ኦርደሩ ፕሮሰስ ይደረግለታል፣ ክፍያ በኦንላይን ይፈጽማል። ስለዚህ ክፍያ ከፈጸመ በኋላ ኮንፊርሜሽን ይሰጠዋል። በዛ መሰረት ዳውንሎድ ማድረግ እንዲችል የሚያደርግ ሲስተም ነው የሚሆነው ማለት ነው። ስለዚህ እዚህ ሲስተም ላይ የተለያዩ ስቴክ ሆልደሮች ይኖሩኛል፣ ካስተመሮች ይኖሩኛል፣ ሲስተም አድሚኒስትሬተሮች ይኖሩኛል፣ ፋይናንሻል ኦፕሬተሮች ወይም ደግሞ ሲምፕሊ ኦፊሰሮች ይኖሩኛል፣ መጽሐፍ መደብሩን የሚያስተዳድሩ ሰዎች እና ማኔጀሮች ይኖሩኛል ማለት ነው። ከሁለቱ ኬዞች ያሰብኩት ማለትም ፕሪንትድ የሆነ መጽሐፍ ኦሬዲ በወረቀት ላይ የታተመ መጽሐፍ ዴሊቨር ማድረግ ወይም ደግሞ ሶፍት ኮፒ የሆነ መጽሐፍ ባሉበት ቦታ ዳውንሎድ እንዲያደርጉ የሚያስችል በሚለው አማራጭ እኔ ሶፍት ኮፒ የሆነ ዳታ ፎርማት ወይም ደግሞ የመጽሐፍ ፎርማት ነው የወሰድኩት። ስለዚህ በፒዲኤፍ ወይም ደግሞ በወርድ በአብዛኛው የፐብሊሽ የተደረገ መጽሐፍ በፒዲኤፍ ነው የሚቀመጠው። ፒዲኤፍ መጽሐፎችን ባሉበት ቦታ ሆኖ ካስተመሮች ዳውንሎድ እንዲያደርጉ እንዲገዙ የሚያስችላቸውን ስርዓት መፍጠር ነው ያሰብኩት። ስለዚህ በሶፍት ኮፒ መጽሐፎች ላይ ያተኩራል ስራው ማለት ነው። ዛሬ የምናየው የተሰራ ሳምፕል አለ። how to step by step ሚለውን ከማየታችን በፊት ይሄን ሲስተም የተጀመረውን ሲስተም እናያለን። ስለዚህ በዛ መሰረት ስቴፕ ባይ ስቴፕ ወደ ዋና ስራችን ይሄን የሚመስል ሲስተም እየሰራን እንሄዳለን ማለት ነው። ሳምፕል ሲስተሙ እዚህ ጋር ሎካል ሆስት /bookstore 3 ነው የሚለው። የተለያዩ ብዙ ፎልደሮች ስላሉ ነው bookstore 3/app/index.php ነው የሚለው መግቢያው። ኦር ሲምፕሊ አፕ ብለን መግባት እንችላለን እንደዚህ ማለት ነው። ስንገባ ቡክስቶር ኦንላይን ቡክስቶር ይሄን ይመስላል። ጀስት የጀመርንበት ነው፣ ስራ ሙሉ ስራ አይደለም ይሄ። ነገር ግን እንዴት ነው ምን ጀምረው የሚለውን የመጀመሪያ ስራዎችን ነው የምናየው እዚህ ጋር። እዚህ ጋር ሎጎ አለኝ፣ ሮሃ ቡክስቶር ይላል። እዚህ ጋር ሜኑዎች አሉኝ። እዚህ ጋር ደግሞ ጀስት ቦዲ አለኝ፣ ግን ቦዲው ላይ ምንም ነገር አልተቀመጠም።
ስለዚህ በሂደት እየሰራ ነው የምንሄደው ነው የሚሆነው ማለት ነው። እዚህ ጋር ሎጊን ልበለው ሎጊን ኤንድ ሳይን አፕ ነው የሚለው አሁንም አራት ስቴክ ሆልደሮች አሉ ብለናል። እንዲሁ ስንገባ እንዲሁ ሆም ፔጅ ላይ ስንመጣ ሆም ቦክስ ቡክ ካታጎሪስ ባይ ናው ኮንታክት አስ አባውት አስ ሎጊን ኤንድ ሳይን አፕ የሚሉ ነገሮች አሉ። እነዚህ ፐብሊክ ናቸው። ማንኛውም ካስተመር ወይም ደግሞ ነን ካስተመር ቪዚት የሚያደርግ አፕሊኬሽናቸውን ሲስተማቸውን ቪዚት የሚያደርግ ሰው ሁሉ አክሰስ የሚያደርጋቸው ኮንቴንቶች ናቸው። እዚህ ጋር የራሳችሁ አካውንት እንዲኖራችሁ የራሳችሁ ሙሉ ደንበኛ ቋሚ ደንበኛ እንድትሆኑ ደግሞ ምን ታደርጋላችሁ? ሳይን አፕ ታደርጋላችሁ። ሳይን አፕ አሁን አልተሰራም አክቹአሊ እንደዚህ ነው። ሳይን አፕ PHP ነው የሚለው በሂደት የምንሰራው ነው የሚሆነው። ለጊዜው ግን ሎጊን ሰርተናል። ስለዚህ እዚህ ጋር ገብተን ሎጊን ስንለው ሎጊን ፔጅ ይመጣልናል። እዚህ ጋር ሎጊን እናደርጋለን። የተለያዩ ዩዘሮች አሉ። ስለዚህ በአራቱም ስቴክ ሆልደሮች ክሬት የተደረገ አካውንት አለ። በዛ መሰረት ያሉትን ፈንክሽናሊቲዎች መጀመሪያ እናያለን ማለት ነው። መጀመሪያው ዩዘር 123 እንበለው ወይም ደግሞ በአድሚኒስትሬተር ልግባ። ከነዚህ አካውንቶች ውስጥ ፎር ኤግዛምፕል እነዚህ ዊቢ 123 የሚለው አድሚኒስትሬተር አካውንት ነው። ዊቢ 123 ኤንድ ፓስወርድ እንደዚህ ሎጊን ልበለው። ስንገባ እዚህ ጋር የምናየው ሜኖቹ ተቀይረው ታገኛቸዋላችሁ። ለምሳሌ አዲስ ሜኑ እዚህ ጋር ታገኛላችሁ። በተለይ እዚህ ጋር ማለት ነው። እዚህ ጋር የሚያሳየው ዩዘር ማኔጅመንት ይላል። አሁን ሲስተም ከመስራታችሁ በፊት መጀመሪያ ቢዝነስ ሪኳየርመንቱን ነው የምናጠናው። ቢዝነስ ሪኳየርመንቱን ስናጠና ዋና የምናጠናቸው ነገሮች ምንድናቸው? ስቴክሆልደሮቹን እናጠናለን። ሲስተሙን የሚጠቀሙበት ያገባኛል የሚሉ ሰዎች እነማን ናቸው? ካታጎሪ ግሩፕ የዩዘር ግሩፕ ምንላቸው ወይም ደግሞ እዛ ጋር ያላቸው ፕሪቪሌጅ ሮል ምንድነው? የሚሰሩት ሪስፖንሲቢሊቲ ምንድነው? የእያንዳንዱን ስቴክሆልደር ሪስፖንሲቢሊቲ እናጠናለን። በዛ ሪስፖንሲቢሊቲ መሰረት ነው ሲስተሙን የምንዘረጋው ማለት ነው። ስለዚህ አሁን እዚህ ጋር አራት ስቴክሆልደሮች አሉ ስንል ለምሳሌ አድሚኒስትሬተር ስንል አድሚኒስትሬተር የሚሰራው ሪስፖንሲቢሊቲ ወይም ደግሞ ሮል ምንድነው? እዚህ ጋር ካስተመር ሪስፖንሲቢሊቲ ሮል ወይም ደግሞ ራይት ምንድነው? እዚህ ጋር ሪከርድ ኦፊሰር ሪስፖንሲቢሊቲ ራይት ምንድነው? እዚህ ጋር ያለው የሚለውን ነገር እናጠናለን ማለት ነው። ስለዚህ እዚህ ጋር አድሚኒስትሬተር ስገባ በጣም መጀመሪያ የሚመጣልኝ ነገር ምንድነው? ዩዘር ማኔጅመንት ይላል። እዚህ ጋር ዩዘር ማኔጅመንት ዩዘሮችን ማኔጅ ያደርጋል። ለምሳሌ ካስተመሮች አንዴ ሳይን አፕ ያደርጋሉ ወይም ሬጂስተር ያደርጋሉ። ያን ሬጂስትሬሽን ኢንፎርሜሽን ለምሳሌ ካስተመር ኢንፎርሜሽን ማየት ይችላል። ካስተመሮችን ኢቫሉዌት ማድረግ ይችላል። ባላቸው እንቅስቃሴ መሰረት አካውንታቸውን አክቲቬት ኦር ዲአክቲቬት ሊያደርግ ይችላል። ዲናይ ሰርቪስ ዲናይ ማድረግ ይችላል ማለት ነው። የሆነ ታይም ላይ አካውንት ኢንፎርሜሽን የሚጠፋበት ሰው ቢመጣ ሪኩዌስት ቢያደርግ ያን ማኔጅ ማድረግ ይችላል። ስለዚህ እነዚህን ስራዎች ተጠቃሚዎችን ማኔጅ ማድረግ ስራ የሲስተሙን ቴክኒካል ስራዎች በሙሉ ይሰራል ማለት ነው። እሱ ዩዘር ማኔጅመንት ለምሳሌ አድሚኒስትሬተር የሚሰራው ስራ ነው። ስለዚህ ዩዘር ማኔጅመንት ሚል ሊንክ እናገኛለን ማለት ነው። የመጀመሪያው ስራ እዚህ ጋር የምናገኘው ለምሳሌ ያሉትን ሲስተም ውስጥ ያሉትን ተጠቃሚዎች ማሳየት ነው። እነዚህ የሊስት ኦፍ ዩዘርስ ናቸው እዚህ ጋር የሚያሳየኝ። እዚህ ጋር ሙሉ ዲቴል ማየት ከፈለጉ ቪው ኤዲት ኤንድ ዲሌት የሚለውን ነገር ያሳየኛል። ባለፈው ከ32 እስከ 39 ከቪዲዮ 32 እስከ 39 ባየነው መሰረት የሚሰራ ነው። እዚህ ጋር ቪው ኤዲት ኤንድ ዲሌት ማድረግ እንዴት እንደሚቻል ኦሬዲ ወደ ኋላ ተመልሳችሁ ማየት ትችላላችሁ። እዚህ ጋር ዩዘሮቹን ያሳያል። ዩዘሮቹን ማኔጅ የምናደርግበት ደግሞ እዚህ ጋር ማኔጅ ዩዘርስ የሚል ነገር እዚህ ጋር ይታያቸዋል ሳይድ ሜኑ። እዚህ ጋር ኒው ዩዘር ሪከርድ ክሬት ማድረግን ብንፈልግ እንችላለን። ፕሪቪሌጅ መቀየር ብንፈልግ ቼንጅ ፕሪቪሌጅ እናደርጋለን። ዲአክቲቬት ኤንድ ሪአክቲቬት ዩዘር ማድረግ ብንፈልግ በዚህ እንሄዳለን። አክቲቬት ዩዘር እነዚህ ያው ጀስት ራንደምሊ ወይም ደግሞ በደም ሳላስብበት የተሰሩ ሜኖች ለሳምፕል ያደርኳቸው ስለሆነ ነው። እዚህ ጋር ዲአክቲቬት ኤንድ ሪአክቲቬት ይላል። አክቲቬት የሚለው ኦልሞስት
ስለ አንድ ነገር ስለሚያወሩ ማለት ነው። ሌላው እዚህ ጋር የምናየው የመጨረሻ እንትነች ዩዘር ማኔጅመንት የራስን አካውንት ማኔጅ ማድረግ ፈልግ ነው። ለምሳሌ እኔ የገባሁት እንደ ውበቱ ሽፈራው ነው የሚለው ውበቱ ሽፈራው ሙሉ ፕሮፋይልን ማየት ከፈለኩ ፕሮፋይል ለዋለሁ። አካውንት ሴቲንግ እነዚህ አካውንትን ቼንጅ ማድረግ ከፈለኩ ፎር ኤግዛምፕል ፓስወርድ ሪሴት ማድረግ ከፈለኩ ምናምን አካውንት ሴቲንግ ገባለሁ ማለት ነው። እነዚህ ሁሉ ሜኑዋቸው ወይም ደግሞ ሊንካቸውን እንጂ ተቀምጠው አልተሰራም ገና ነው። አብረን የምንሄድበት ነው የሚሆነው ማለት ነው። ስንጨርስ ሎግ አውት ብለን እንወጣለን ማለት ነው። እንደ አድሚኒስትሬተር ቆይቻለሁ እንደ ሌላ ሮል ደግሞ እኔ ከዛ በፊት ግን እዚህ ጋር ያሉትን ዩዘሮች እንያቸው። ፎር ኤግዛምፕል ሩሃማ በሚል ኔም የተመዘገበው ሰው ኦፊሰር ነው። ሪከርድ ኦፊሰር ዩዘር ግሩፕ አለው። ሶ ኦፊሰር 1 ዩዘር ኔሙ ነው ማለት ነው። በዚህ ገብተን ደግሞ እንደ ኦፊሰር ምን መስራት ይቻላል እዚህ ሲስተም ላይ የሚለውን እናያለን ማለት ነው። እንደ ኖርማል ዩዘር እንደ ካስተመር ደግሞ ፎር ኤግዛምፕል ካስተመር 2 መሰረት የሚለው ደግሞ እንደ ካስተመር ሁነን እንገባለን ማለት ነው። እናስታውሳቸው ኦፊሰር 1 ካስተመር 2 ስለዚህ እነዚህን በተለያየ ፕሪቪሌጅ ገብተን ማየት እንችላለን። አሁን ኦፊሰር 1 እንግባ። ሶ ሎግ አውት ስናደርግ እዚህ ጋር ሎግ አውት አረኩት ተመልሶ ወደ index.php ተመለሰ ማለት ነው። አሁን መልሰን ሎጊን ስናደርግ አሁን ፐብሊክ ፔጆች ናቸው። ሜኖቹን ያቸው ተቀይረዋል። ሎጊን እንደገና ኦፊሰር 1 እንበለው ኦፊሰር 1 ፓስወርድ ኦኬ። እንደ ኦፊሰር ስንገባ ደግሞ አጠቃላይ የቡክ ስቶርን የሚያስተዳድረው ሰው ነው ኦፊሰር ያልነው። አዲስ መጽሐፎች ገቢ ሲደረጉ ይመዘግባል፣ ለገበያ ዲስፕሌይ ያደርጋል፣ ያቀርባል ማለት ነው። ዋጋቸውን ይተምናል፣ ፕራይስ ኦዲት ያደርጋል፣ አጠቃላይ ሪፖርት ያዘጋጃል ማለት ነው። ሶ እዚህ ጋር ሜኖቹም በዚህ መልክ ተደራጅተው ተቀይረው ተቀምጠዋል። እስከዚህ ድረስ ስፔሲፊካሊ ለሪከርድ ኦፊሰር የተባሉ ሜኖች ናቸው የምናየው ማለት ነው። ኒው ቡክ ኢንትሪ ይላል፣ አዲስ መጽሐፎች ገቢ ለማድረግ ነው። ሴትአፕ ፕራይሲንግ ይላል፣ እያንዳንዱ መጽሐፍ ያው ፕራይስ ሴት ለማድረግ። ፐርቼዝ ኦርደርስ የሚለው የግዢ ትዕዛዞች ሲመጡ ከካስተመሮች እዛ ጋር የምናይበትና አይዘር ዲስካርድ የምናደርግበት ወይም ደግሞ ኮንፊርም የምናደርግበት ፕሮሰስ ይሆናል ማለት ነው። እዚህ ጋር ሴልስ ስንመጣ የአጠቃላይ የሽያጭ ኢንፎርሜሽን ሪፖርት የምናይበት ይሆናል ማለት ነው። እንደ ሪከርድ ኦፊሰር ሆኖ ሲሰራ አንድ ሰው በዚህ ሲስተም ውስጥ እነዚህ ዋና ስራዎች ይሰራል ማለት ነው። እነዚህን ሪስፖንሲቢሊቲዎች አሉት። ዘ ሴም ቲንግ እዚህ ጋር ስንመጣ ሙሉ ስሙን ዲስፕሌይ ያደርጋል። እዚህ ጋር የመጀመሪያ ስም ብቻ ነው ያስቀመጠው ቢኮዝ ሁለተኛ ስም አልተመዘገበም ባዶ ነበረ። ስለዚህ ይሄን ብቻ እናገኛለን። ፕሮፋይል አካውንት ሴቲንግ ኤንድ ሎግ አውት። አሁንም ሎግ አውት ብለን እንውጣ። ሎግ አውት አድርገናል። እንደገና ሎጊን እንበላው። በካስተመር እንግባ። ካስተመር 1 ፓስወርዱ ዘ ሴም ቲንግ ነው። ሰክሬት ብዬ ነው ክሬት ያደረኩት። ሶሪ ካስተመር እዚህ ጋር ሰክሬት ኦኬ፣ ትክክል አይደለም። እንደገና በካስተመር አካውንት ሌላ አዲስ ዩዘር ክሬት ላድርግና በሱ መግባት እንችላለን። ሶ በአድሚኒስትሬተር አካውንት መጀመሪያ ልግባ። ሰክሬት ዩዘር ማኔጅመንት ብለን ያላየነው እንደውም እዚህ ጋር ኒው ዩዘር ብለን መዝግበው አዲስ ዩዘር እንደ ካስተመር አድርገን መዝግብ። አይዲ ናምበር something like user ወይም ደግሞ ካስተመር ኦኬ፣ ቁጥር ብቻ ነው የሚቀበለው። አይዲ ናምበር ፎር ኤግዛምፕል 56 ዩዘር ኔም ዩዘር 45 and password secret re-enter password secret first name ለምሳሌ አስቴር አወቀ፣ ኢሜል አድሬስ አስቴር አወቀ፣
ሞባይል ነምበር ቫሊዴሽን የለውም አዲስ አበባ and customer እንደ ካስተመር ነው እዚህ ጋር choose user role ወይም ደግሞ ግሩፕ ይለኛል አራት ሮሎች አሉ ካስተመር ብዬ ልምረጥ ዜን create user ልበለው ኦኬ create ተደርጓል create ሲያደርግ ሁለት ስራዎችን ነው እዚህ ጋር እንደምናየው እንትን የሚለው የሚሰራው የመጀመሪያው new user has been created successfully ነው የሚለው user create ተደርጓል ሁለተኛ users role has been created successfully ነው የሚለው back ስንል እናገኘዋለን ተመዝግቦ so አስቴር አወቀ ያ እዚህ ጋር ማየት እንችላለን ማለት ነው አስቴር አወቀ ዩዘር ኔሙ ዩዘር 45 ነው ኮፒ ላድርገውና ኦሬዲ ሎግ አውት ብዬ ልውጣ ሎግ አውት ልበለው መልሼ ሎጊን ልበል ኦኬ እንደ ካስተመር ስገባ ጀስት ምንም ለውጥ የለውም መጻፎችን መግዛት ይችላል ባይ ናው ሚል ኦፕሽን አለው ቡክ ካታጎሪስ ማየት ይችላል መጻፎችን በካታጎሪ ማየት ይችላል ወይም ደግሞ ማንኛውንም መጻፍ ዝርዝር እንዳለ ኦል ቦክስ ብሎ ማየት ይችላል ባይ ናው ሁለት ስለተደገመብኝ ነው ምክንያቱም ይሄ ባይ ናው ፐብሊክ ላይም አለ እዚህም ላይም አለ ለዛ ነው ትንሽ ተደግሟል እሱ ይስተካከላል ማለት ነው ሎግ አውት አድርገን እንውጣ ሶ የምንሰራው ስራ ወደፊት የኛ ክሬት የምናደርገው ሲስተም ይሄን ይመስላል ማለት ነው ስቴፕ ባይ ስቴፕ እንሰራዋለን ማለት ነው አብራችሁን ብትቆዩ ታተርፋላችሁ መልካም ጊዜ መልካም እድል ይሆንልን አመሰግናለሁ ቻው